ኢንስትራክተር አብርሃም መብራቱ ትምህርት ሰጠ። ኢንስትራክተር አብርሃም መብራቱ ለሰበታ ከተማ ኢትዮጵያ ቡናና ሐዋሳ ከተማ ተጫዋቾች ትናንት ምሽት በሐዋሳ ሴንትራል ሆቴል ትምህርት ሰጥቷል። ትምህርቱ ተጫዋቾች የክረምቱን የረፍት ጊዜ እንዴትና በምን ሁኔታ ማሳለፍ እንዳለባቸው የሚረዳ ነው። ሁለት ሰዓት በወሰደው በትናንት ምሽቱ ስልጠና ላይ የሶስቱ ክለቦች አሰልጣኞች በመነጋገር መድረኩ ቢዘጋጅም የሐዋሳ ከተማ ተጫዋቾች በልዩ ልዩ ምክንያት ሳይገኙ ቀርተዋል። የፕሪምየር ሊግ ክለብ ተጫዋቾች ከዚህ ቀደም ውድድር ጨርሰው ሲበተኑ እንዲህ አይነት ትምህርት አይሰጣቸውም። እናም ትምህርቱ ትልቅ ግንዛቤና እውቀት እንደሰጣቸው የየቡድኖቹ ታዋቂ ተጫዋቾችና አምበሎች ተናግረዋል። ትምህርቱ ለተለያዩ ክለብ ተጫዋቾች በጋራ ሲሰጥም ለመጀመሪያ ጊዜ ነው።